አንዳንድ ሰዎች ለብሶት ይሄዱ ከዛ ላይ ላይ ስታነቡ ምናምን ዲ የምራቸው ነው ይነገር የለብሶት የሚያስብ አይነት ምክንያቱም እሱ እንድናውን ምንድነው የሆነ ባለፈው እንደም የሆነ ሰው ሙድ ሲዘ ሰማው መሰለኝ አምናት ሹሪት እንደሰማውት ግን ልክ ይሄ ሱፐር ቦል ምናምን ይሄ ስፖርት የኤንቢኤ ፋይናልስ ምናምን ሲኖር ፕሪንት የሚያደርጉ ሰዎች አሁን ይሄ ቲም ካሸነፈ እኮ የዚህ ቲም ቲሸርት ላይ ፕሪንት ባደረገው ቶሎ ቶሎ ይሸጣል ይልና እሱም ፕሪንት ያደርግ ነው የሆነ ያለ ስቶክ ይይዛል ከዛ ያዚህ ይሸነፋል እና ሳት ኢትዮጵያ ፕራንክ የሆነ ስፖርት ክለብ ይዘት ዝበራል በእኛ እንደዚህ ነው የሚቀልዱም እንዴ አንዳንድ ሰው አለ ልክ ሃይማኖተኛ የሆነ ሰው ሄቨን ኢዝ ሄል ብሎ የተጻፈበት ልብስ ለብሶ ታየዋለ ብሎ የተጻፈበት ልብስ ታየ ከቡንዶስ መጥቶ የወጣ ልብስ ብሎ ያኮ ነው እንደዚህ አይነት ችግር እሱ እንደዛ እሱ ቤዚካሊ እንደዛ ነው አሁን እዚህ ሀገር ይሄ ቲሸርት እንትን የኮተን ቲሸርቶች የሚሰሩ ካምፓኒዎች አሉ የጋርመንት ካምፓኒዎች አሉ አይደለ ድርጅቶች አሁን ከነሱ ጋር ሆነ እናንተን ብራንድ አንድ ላይ አድርጋችሁ ዝም ብሎ የተጻፈበትን ማያቀውን ምናምን ቲሸርት ያመጣ ከሚለብስ አትሊስት ስቶሪ ያለው ነገር ምናምን ቢለብስ ምትለው አነዚችን ጣል አድርጌ ለለፍ በጣም ኤግዛክትሊ ኢቭን ራሱ እንደዚህ ካየው ጉጉት ፖድካስት ራሱ የኢትዮጵያ ካልቸር ምናወራው ነገር ስለ ኢትዮጵያ ነው ስለ ማህበረሰቡ ነው ስለ ወጣቱ ነው እና ያንንም ካልቸር ፓፕ እንዲያደርግ አውዲየንሱ በዚህ አጋጣሚ እስከዛሬ ከሰማችኋቸው ካች ፍሬዞች የተመቻችሁ ካለ ካውራ ስቶር ጋር ልታገኙ ትችላላችሁ። አይ ቲንክ ነገ የሚለቀቀው ኤፒሶድ ላይ የሚገርም ስሎክናል እንት ነው እንደ ደስ ምትል ቃላት አለች። ነገ ቢሎ አይደለ አሁን ዛሬ ይሄ ኤፒሶድ የሚወጣው ይሄ ኔክስት ዊክ ነው የሚወጣው። አዎ ዛሬ የሚወጣው ላንድ ላስት ዊክ የተቀረጸው ነው። ስለዚህ ኔክስት ዊክ ላይ እንዳለ ሆነ አውራለሁ እዚህ ነው። ኔክስት ዊክ ያለው እሺ። ላስት ዊክ የተለቀቀው ነው። ላስት ዊክ የተለቀቀው ቪዲዮ ላይ እሱ ላይ አሁን ያለችው አን ካች ፍሬዝ በቲሸርት መልክ ጻዳ። ባይ ዘ ዌይ ቪዲዮ ላይ እንደሌለ ታውቃለህ? ከቀረጸው በኋላ ነው ያወራነው። ከቀረጸው በኋላ ስናወራው እንደዛ ከሆነማ በምን እንትን ይላሉ? ችግር የለውም። ታምብሌሉ አው ግን ካች ፍሬዝ ምናምን የምር ምንም አይከናል። አሁን ለምሳሌ ሁሌ እንትኑ ኤፒሶዱ ሲያልቅ መጨረሻ ላይ ምናስቀምጣት የነበረች ሆነሽ ሙድ አልነበረሽ ቃል ምናምን እሷን ቲሸርት ላይ እሷን አሁን አዎ ቲሸርት ላይ ምናምን ብዙ ሰዎች ነካ ኤክስፔክት ያደርጉታል እሱ እኔ አሁን እንፈልገው አንድ ቲሸርት ላይ እሱን ማስቀመጥ ይችላል አሁን ግራፊክ ዲዛይነራችሁ ጥሩ ከሆነ ቦኒንግ በአማርኛ አጥንት ብለ ኤክስሬ ያለው ስል አጥንቲንግ ኤክስሬ ያለው ስል ቲሸርት ላይ እንድታተምልን የምር እኔ አጥቼ ፈቅለዋለሁ እዚህ ጋር አጥንት የምር ይገባዋል ወይ ነግራለሁ በኋላ ነግራለሁ ኮንሰፕቱ ችግር የለውም ይሰራል አሁን ችግር አረ ኢሳፕ እንደዚህ አይነት እንትኖች ካሉ ይጻፉልን አዎ ኮሜንት ላይ አዎ ያ ይቻላል እንደዛ ኮሜንት ላይ ይጻፉልን ስለ ዌብሳይቱ አውራን ግን በደንብ ትንሽ በእኛ ሀገር የመጀመሪያው ነው ስትል ካስተማይዜሽኑ እና ላይክ ኦንላይን ነው ኦርደር የምታረጋው ከዛ ዴሊቨሪ ሲስተም ተመርጣለ ከፈለክ ሱቃችን ቦሌ ኦሮሚያ አንጻ አንደኛ ፎቅ ላይ ነው እዛ መተመሰር ይችላል ዴሊቨሪ ማፈልክ ከሆነ የምትፈልክ ከሆነ ደግሞ ኤክስትራ ቻርጅ እዛው የዴሊቨሪ ፕራይሱን ያመጣላል በቃ በፈል በመፈልግበት ሰዓት ቤት ይመጣላል ማለት ነው ተሰክሳችሁ አታቁም ተሰክሳችሁ አታውቁ አረ በጣም ዴሊቨሪ አምጥ ምን አልነበረም ነው ይላ ከከተማውጪ ነኝ የሚል በጣም ብዙ ሰው አለ ስለታጋብለ አውራ አብሩኩ ደግሞ ከከተማውጪ ሆኖ አይደለም አረ የሰው ቢስ ዝም ብሎ አፈልግም አይደለም ለምንድን ነው ግን ስለ ካዘዘ ከከተማውጪ ነኝ ለምን ይላል አንተ ቁስል ስለላለብን እንዴ ያነሳው ሲወነ ሰው አይ እኔንንም ነገሮች ዲል ማድረግ ነው በቃ አንደኛው የሚሰራው ማካልና ከዛ ቤዚክሊ አሁን I think ስላል ተለመደ ይመስለኛል ኦንላይን ኦርደር አድርገህ ፔመንቱም ስለሌለ ቆይ አይደለም አሎ ፔመንቱ ሳይሆን አሁንና ይሄን ነገርኝ አሁን ቲሸርቱ አድርሰለት ቤቱ ኖሮ አግኝተው አይ ያዩትና ያመጣህልኝ ፕሮዳክት አልተገናኘም በተብለ ታቃል አዎ በደንብ ላይክ እኛውን ስራውን ከጀመርነው ሰዓት ሁላ መሸጥ ያቆምናቸው ፕሮዳክቶች አሉ በኳሊቲ ምክንያት ያው ካስተመር ፊድባክ ነው ቤዚክሊ እኛን ሊያሳድገን የሚችለው ማለት ነው ሁሌ የከስተመሮቻችንን ፊድባክ እየሰማን እና ያንን ነገር እያሻሻለን ምን ሄድ ከሆነ ነው አዎ ግን አሁን እኔ ጠየቁ ከምን አንጻር መሰለ ኦንላይን ላይ ስታስቀምጡት
obviously online ላይ ሲቀመጥ ፕሮዳክቱ ፎቶ ታች ይኖራል እና እዛ ላይ የሆነ vibrant ምናምን ሊመስል ይችላል እና ምንድነው እንዲስብ ተደርጎ ነው የሚሰራው እዛ ላይ online ሲቀመጥ ማለት ፎቶግራፊ ምናምን አብሮ ስላለው እሱኛውን አይተው ኤግዛክትሊ እሱን ኤክስፔክት የሚያደርጉ ሰዎች አሉ አይደል አሉ በጣም አስቸግርም ታዲያ እንደዚህ online መሸጥ እሱንም ነገር በምን ሶልቭ አረግ ነው መሰለ ላይክ ራሱን ፕሮዳክቱን ፎቶ እናነሳለን በዲጂታል ካሜራ ማለት ነው ራሱን ፕሮዳክቱን ከዛ ላይክ በፎቶሾፕ ባክግራውንዱ ምናምን ምናምን ይጣፋል እና እዛው ራሱን ፎቶ ያነሳነውን እንትን እንደ ሞካፕ መጠቀም ጀመረን ያንን ነገር ሶልቭ ለማድረግ እንጂ ሞካፕ ሰርታችሁ ነው አይደለም ከዛ ሞካፕ በቃ ያ ሞካፑ ቆመ ምክንያቱም ሞካፕ አይደለም አክቹአሊ የሚሸጠው አክቹአሊ የሚሸጠውን ፕሮዳክት እንደ ሞካፕ አድርገን አስቀመጥነው አዎ አሁን አንዳንድ ዌብሳይቶች ላይ አዩት የኢትዮጵያ ዌብሳይቶች ላይ ፈረንጅ የለበሰው ቲሸርት ምናምን ያረበሰው እኔ እንዴት ነው ሪሌት ማድረገው ከሱ ጋር ስለ የኔ የሆነ ሰው ዳውን ሪተደረገ ኢሜጅ ሲሆን ስታየው ራሱ ያናደዳል ያናደዳል በቃ ይሄ ኢፈርት አላደረገበትም ሰው ቲሸርት ብሎ ጉግል አድርጎ ምናምን የሆነ ፎቶ አገኘ ለጠፈ ሲጀመር የሚመጣው ቃሱ ይሁን አይሁን አታውቅም እንደዛ ሲሆን እና እነሱ ጋር ያዩት አንድ ላይክ ኢቭን ዌብሳይታቸው ላይም ስታይ የለበሱት ሰዎች አበሻ ናቸው ኢትዮጵያ ወጣቶች ናቸው አበሾች ናቸው ቪዲዮቻቸው ላይም ቲሸርቶቹ ላይ ደግሞ ራሳቸው ለብሶት ምናምን ሲቀረጽ ነው እንደዛ ሲሆን በደንብ ከፕሮዳክቱ ጋር አታች ታደርጋለህ አሁን እኮ ችግሩ ብሩክ እንዳለው ይገባና ሜቢ ጆርዳን ሊሆን ይችላል ጫማው ጆርዳን ጫማ ይልና ፈልጎ እሱ የሚመስለውን ጫማ አንቶ ዳውንሎድ ከዛ ይመር መገዛው እሱ ሊሆን አታቀም ላጥላጥ ያለክስቲ ለካሱ ዳውንሎድ ያደርገው ቻይና ወደ አሜሪካ የምትችል ምስል ከሆን ጆርዳን ስግን የሚሸጥለ ወደ ኢትዮጵያ ሚላከው አመዱ ዱቄት ሆኖ ይመጣል ግን እናንተ እንደዛ አይደለም እዚህ የተሰራ ስለሆነ አስተካከል ነው ቤዚክሊ ለርኒንግ ፕሮግረስ አለ መጀመሪያ ላይ ሞካፕ መጠቀም ጀመርን ከዛ ከስተመር እየደወለ እዛ ላይ ያየሁትን እንደምን አታመጣም ምናምን ይላል ኦኬ ምናምን ከዛ በቃ ፎቶ ያነሳል ራሱን ፕሮዳክት ማያሳየን መሸጥ ጀመር የዌብሳይቱን ሎንች መቼ ይጠብቁ የዌብሳይቱን ሎንች አሁንም ላይክ ሰው ዌብሳይት ላይ ማዘዝ አለመደም እንደዚህ አዲስ ነው ማስለመድ ነው ነው ላይክ ዌብሳይት ላይ አዞ ላይክ አሪፍ የሚባል ኳሊቲ ነገር ካልደረሰለት ያንን ነገር አዳፕት አድርጎ ይመቀጠል እንትኑ ትንሽ እንትን ይላልና ላይክ ኳሊቲ በጣም ለማስተካከል እየሞከርን ነው ከውጪም ለማስመጣት እየሞከርን ነው አሁን ያሉት ሎካሊም የሚሸጡት ወይ በጣም ውድ ናቸው ኳሊቲ ከሆኑ ወይ ደግሞ በጣም ሎ ኳሊቲ ናቸው ትንሽ ችግር አለ ላይክ አልመዳ ታቋለ አልመዳ ነበር ጨርቃ ጨርቅ ቢዚክሊ አብዛኛውን እንትን የሚያሟላውና አሁን እሱ ደግሞ እየሰራ ስላልሆነ ትንሽ ማርኬት ላይ እንትን አለ ጋፕ ነገር አለ እሱ ነገር በማሟላት ዙሪያና ያገር ውስጥ ቲሸርት ነው ተጠቀሙት? ያገር ውስጥ ቲሸርት አዎ ጥሩ ነው ያገር ቢዝነስን እንትን ማለት ከውጪ ማለት ማስመጣት በጣም ፕራይሲንግ ላይ ማይ ቲንክ ፋክተር ያለው ይመስለኛል እዚህ ያለ ነገር ስትጠቀም ኳሊቲውን እንዳስተካከል ነው ወዲያው ነው ላውንች የሚያደርገው ብለን እናስባለን ያው ቤዚክሊ ፕሮሞት ማድረግ ነው ከዛ በኋላ ያ እዛ አድርሰን የያንግ